እኔም ልገምተው አልችልም የሰራው የተሰራው ስራ ወስነናል ሰላም ካልን ማይቆይቷል መጣቁት አይደለም ዝም ብሎ ጎሮ ሄዶ አስመራ እሱ ይያለ አንዳንዶቻችን የማንደፍረው የምን ተወቅ ሰዎች ነን ወደ አፎ እሱም ይያለ እንትን የሰራው ስራ ባይ ወይ ተራ ነገር ነው ዝም ብለን ስናየው ከላይ ግን ፕሮፋውንድ ነው ፕሮፋውንድ ነው የመጣው ለውጥ በኖርማል ዲፕሎማሲ የማታመጣው ይካንት እናቃቸዋለን እናንተም ልትገምቷቸው የምትችሉ ሰዎች ናቸው ወደዚህ ነው ወረደው ባድመ ካላስ ርከባቾን አልወጣም የሚል ሰው ነው ሱሩ አውት በየትኛው ምታት ወይ ጸሎት አርጎ እንደሆነ ሲሪየስሊ እኔ ማለት ግልጽ መሆን ስለምፈልግ ነው በእንትኑ በኖርማል የማይሰሩ ተሰርቷል ምንም እንትን የለውም በኖርማል ልንጠበቃቸው የማንችል ሰውየው ነው ያው የተቀየረው ያው መጨረሻም ሰምተናል መራን ኮን ያለው ኢሳያስ በአብይ ይመራ እስከዚህ ድረስ ይሄደ እንትን ማለት ነው ሱ ብዙ በኖርማል ሊሆኑ የማይችሉ ምላቸው አጋጥሟል ስለሄድንበት ማን ይሁን ለአመት እንተዋወቃለን